ስልኝ ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው እንግዲህ ስለ ማንስክሪፕት ራይቲንግ ኤንድ ፐብሊኬሽን ፕሮሰስ ክፍል 2 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ላይክ አድርጋችሁ ጀምሩት። እንደምትወዱት እርግጠኛ ነኝ። ውድ አድማጮቻችን ይሄ 12ኛው ዩኒት ነው። ከሪሰርች ሜቶዶሎጂ ውስጥ እንደ አዲሽናል ዩኒት ጨምረናል ነው። ስለዚህ በአጠቃላይ ስለ ፐብሊኬሽን ጆርናል እና ማንስክሪፕት ምናምን ዙሪያ በዚህ ቻፕተር በደንብ በዚህ ዩኒት በደንብ እናንተ ጋር ምንግባባበት እውቀት ምንዝበት ፓርት ነው ማለት ነው። እስከመጨረሻው ድረስ አብራችሁን ቆዩ። እንግዲህ በባለፈው ፓርት 1 በደንብ ማንስክሪፕት ምን ማለት ነው፣ ፐርፐዙ፣ ራሽናሉ ምናምን ኤቭሪቲንግ በደንብ አይተን ነበር። እንደገና ፐብሊኬሽን ፕሮሰስ በደንብ ምንም እንኳ ትንሽ እዚህ ጋር የተዘረዘሩ ቢኖሩም ግን በደንብ ከመጀመሪያው ማንስክሪፕት ፕሪፔር አድርገን እንዴት ሰብሚት አድርገን አጠቃላይ ሪቪው እንዴት እንደሚደረግ ምናምን ኤቭሪቲንግ አይተናል በፓርት 1። እነዚህ ነበር በደንብ ያየ ነው። ስለዚህ ዛሬ ደግሞ ፓርት 2 ወደሚቀጥለው ሜድ ይሆናል ማለት ነው። እኒህን በአጋጣሚ ሆኖ ወደ መጨረሻ እናገኛቸዋለን። ግን ያው መጀመሪያ ፔፐራችን በፎርማቱ መሰረት እናዘጋጃለን። ከዛ ለጆርናሉ ሰብሚት እናደርገዋለን። ጆርናሉ በኢንሃውስ ሪቪውር አማካኝነት የተለያየ ክራይቴሪያዎችን እንግሊዝኛ ኤቭሪቲንግ ያይና ወይ ሪጀክት ይለዋል ወይ ፕሮሲድ ያደርጋል፣ አለዛ ደግሞ ወይ ማስተካከል ትባላላችሁ። አስተካክላችሁ እንዳስገባችሁ ሪቪውር ይመደባል። ሪቪውር አይቶ አክሴፕት ካለ አክሴፕት ይደረጋል፣ ሪጀክት ካለ ሪጀክት ይደረጋል። አይ አክሴፕት ይደረግ ግን እነዚህ ኮመንቶች ያስተካክል ከተባለ ይላክላችኋል። ኮመንት አስተካክላችሁ ታስገባላችሁ። ኮመንቱ ታይቶ አክሴፕታንስነት ካገኘ አክሴፕት ይደረጋል። ከዛ ወደ ጋላሪ ፕሩፍ ተደርጎ ኤዲት ይደረጋል። ፋይናሊ ቸክ አደረጋችሁ በኋላ ይታተማል ማለት ነው። ሶ ኔክስት የሚሆነው ምንድን ነው? እንግዲህ ኦተርሽፕ ምን ማለት ነው ነው እንግዲህ ማንስክሪፕት አዘጋጅታችሁ ወደ ጆርናል ልካችሁ እንደዚህ ይታተማል ተብላችኋል። ግን ማንስክሪፕት ስታዘጋጁ ምናምን ኦተሩን ታስቀምጣላችሁ፣ ምን ትላላችሁ እና ኮንሴፕቱ ስለ ማንስክሪፕት ኮንሰፕት ሊኖረን ይገባል። አንዳንዴ የኦተርሽፕን በደንብ ካላወቅን ያገኘነውን ሰው ሁሉ ልናስገባ እንችላለን፣ ወይም ደግሞ እኛ ራሳችን ብቻ አስገብተን ልክ እንችላለን። ኤቲካል ፕሮብለም ብዙ ያመጣል ማለት ነው። ስለዚህ ኦተርሽፕ ማለት ምን ማለት ነው? ኦተርሽፕ ማለት ያው ደራሲ ያን ማንስክሪፕት የጻፈው እንደማለት ነው። ስለዚህ ከምታዘጋጁት ማንስክሪፕት ማን ማን የሚካተት የሚለውን ነገር ለማወቅ ነው ኦተርሽፕ የሚለው ኮንሴፕት ነው። ስለዚህ ኦተርሽፕ አብዛኞቹ ጆርናሎች ኦተርሽፕ ማለት ማለት ነው የሚለውን ዲፋይን አድርገዋል። ኤኒዌይ ግን ኦተርሽፕ ማለት ሰብስቴንሻል ኮንትሪቢሽን ቱ ዘ ኮንሴፕሽን ኤንድ ዲዛይን አኩስቴሽን ኦፍ ዴታ አናላይዝ ኤንድ ኢንተርፕሬቴሽን ድራፍቲንግ ኤንድ ክሪቲካል ሪቪዥን ኦፍ ማንስክሪፕት ፎር ኢንተሌክቹዋል ኮንቴንት ፋይናል አፕሩቭድ ኦፍ ሰብሚትድ ቨርዥን ማለት ነው። ስለዚህ ምን ማለት ነው? አንድ ሰው ኦተር ነው ተብሎ ከፔፐሩ የሚካተተው ኮንሴፕሽን ማለት ገና ከጥንስሱ ገና ከጅምሩ አብሮ ያ ፔፐር ለመስራት ሀሳብ ያመጣ አብሮ የጀመረ ከዛ ደግሞ ዲዛይኑ ምን የፔፐሩን አብሮ ዲዛይን ያደረገ ከዛ ደግሞ ዳታ ወይ የለቀመ ወይ ደግሞ እንዲለቀም ያስተባበረ አናላይሱ ላይ ሁሉ የተሳተፈ ኢንተርፕሬቴሽን ላይ የተሳተፈ ድራፍቲንግ ማለት ፔፐሩ መጀመሪያ ኦሪጂናል ፔፐሩ ሊሆን ይችላል፣ ማንስክሪፕቱ ሊሆን ይችላል። አብሮ የጻፈ ሪቫይዝድ ያደረገ ክሪቲካል ሪቪዥን ኦፍ ማንስክሪፕት ማለት እውቀቱ ኑሮት በዛ ነገር ላይ የተሳተፈ ኢንቴሌክቹዋል ኮንቴንት ሚንስ ለምሳሌ የሆነ ሰው አንብብልኝ ብለው ካነበበ በኋላ ማካተት ሳይሆን ኢንቴሌክቹዋሊ በዛ ሙያው ኑሮት በዛ ፊልድ ላይ ሪቫይዝድ ያደረገ መጨረሻ ላይ ደግሞ የተዘጋጀው ማንስክሪፕት አይቶ አንብቦ አፕሩቭድ ያደረገ አዎ ይታተም ብቁ ነው ብሎ ያደረገ ሰው መካተት አለበት ነው ህጉ የሚለው ይሄ ነው። ስለዚህ ከጅምሩ እስከ መጨረሻው ድረስ በፕሮሰስ ላይ የነበረ ሰው ላይ ነው መካተት ያለበት ነው። ኦተርሽፕ የሚለው ነገር እሱ ነው። ስለዚህ ሁ ዊል ዲዘርቭ ማን ይገባዋል። ለምሳሌ እንግዲህ ስለዚህ አሁን ኦተርሽፕ ማለት እነዚህን ያሟላ ኦተር ብለናል። አሁን ደግሞ 8 ወይም 5 ሰው ፔፐራችሁ ብትካትቱ ፕሪንሲፓል ኦተር ማን ይሆን? ፕሪንሲፓል ኦተር ማለት ዋና ሜን ኦተር ፈርስት ኦተር የመጀመሪያ ፔጅ ማን ይቀመጥ ሚለውን መወሰን ያስፈልጋል። ከዛ ኮረስፖንዲንግ ኦተር ማን ይሆን?
other authors according to the order of their control. እዛ በኋላ አንድ ወሰነ ወሰን ኮረስፖንዲንግ ኦተር ማን ወሰን። ከዛ በኋላ 2 3 4 5 6 ላይ በቅደም ተከተል ማን ይቀመጥ መጨረሻ ላይ ማን ይሁን የሚለውን መወሰን አለብን ማለት ነው። ስለዚህ ብዙ ጊዜ ፕሪንሲፓል ኦተር ሜን ኦተር ብዙ ጊዜ ኮረስፖንዲንግ ኦተር ይሆናል። ብዙ ጊዜ እንደዛ ነው። ግን ፕሪንሲፓል ሳይሆን ኮረስፖንዲንግ የሚሆንበት ፕሪንሲፓል ያልሆነ ሰው ኮረስፖንዲንግ የሚሆንበት አጋጣሚ ያለ እሱን እናወራለን። ሌላው ላስት ኦተር ሞር ሲኒየር ዋን ይሆናል ነው። አሁን ይሄ ፕሎስ ላይ ምናምን ይሰራል፣ አንዳንድ ጆርናሎች ላይ ይሰራል። አብዛኛው ጆርናሎች ላይ ግን መጀመሪያ ላይ እና የሚቀመጥ መጀመሪያ ላይ በደንብ የሰራው ሰው ሜን ኦተሩ ነው። መጨረሻ ላይ የተቀመጠው ሰው ደግሞ ዘ ሞር ሲኒየር ዋን ማለት እንደ አድቫይዘራችሁ ምናምን አይነት ሰው መጨረሻ ላይ ይቀመጣል ማለት ሲኒየር ዋን። ግን የጆርናሉ ህግ ማየትም ጥሩ ነው። ዞስ ዶንት ሲግኒፊካንትሊ ኮንትሪቢዩትድ ኩድ ኖት ጌት ኦተርሺፕ። ምንም አይነት ሳይሆን በጣም ሲግኒፊካንት የሆነ ኮንትሪቢሽን የሌላቸው ሰዎች ፔፐሩ ላይ አይገቡም ማለት። ስለዚህ አሁን ችግራችን ምንድን፣ ለምሳሌ ላብራቶሪ ላይ ያገዙነ ሰዎች ሊኖሩ ይችላሉ፣ የሆነ ዳታ ላይ ለሆነ ኮምፒውተሩን ያዋሳችሁ ሰው ሊኖር ይችላል። ከጅምሩ እስከ መጨረሻው ኮምፒውተሩን ፒሲውን ሰጥቶ የሰራችሁበት ሰው ይኖራል። ግን እሱን እንደ ኦተር ማስገባት ሳይሆን አክኒዮሎጅመንት ላይ እንዳገዛችሁ ልታመሰግኑት ይገባል። ስሙን ታስገቡታላችሁ አክኒዮሎጅመንት ሴክሽን ላይ፣ ግን ኦተርሽፕ ላይ የመጀመሪያው ፔጅ ላይ ግን አይገባም ማለት ነው። ስለዚህ እንዳልኳችሁ ኢንቴሌክቹዋሊ ፔፐራችሁን ከመጀመሪያ እስከ መጨረሻው ላይ የተሳተፈ ሰው ላይ ነው እንደ ኦተር መግባት ያለበት ነው። ስለዚህ ፕሪንሲፓል ኦተር እና ኮረስፖንዲንግ ኦተር ላይ ስንሄድ ደግሞ ኮረስፖንዲንግ ፕሪንሲፓል ኦተር ማለት ፔፐሩን ከመጀመሪያ እስከ መጨረሻው በዋናነት በአንደኛ ደረጃ ሲመራው የነበረው ሰው ማለት ነው። ፕሪንሲፓል፣ ሜን ኦተር፣ ፈርስት ኦተር፣ ሶስት ምን ያሉ ፕሪንሲፓል ኦተር፣ ሜን ኦተር፣ ፈርስት ኦተር ይባላል። በሌላ አባባል ፕሮጀክት ቢሆን ሰው ፕሮጀክት ቢሆን ፕሮጀክቱን በአንደኛ ደረጃ ያሸነፈው የፕሮጀክቱ መሪ ፕሪንሲፓል ኦተር ይሆናል ማለት ነው። እሺ እንትን ቢሆንስ ለምሳሌ የሪሰርች ቢሆን መመረቂያ ጽሁፍ ቢሆን የተመረቀው ሰው ሜን ኦተሩ ነው ይልከዋል ማለት ነው። ግን አሁንም ከመመረቂያ ጽሁፍ ስድስት አድቫይዘር ቢኖራችሁ ወይም ሶስት አድቫይዘር ቢኖራችሁ ከሶስቱ አድቫይዘር በአንደኛ ደረጃ ፈርስት አድቫይዘር ተብሎ ኮ አድቫይዘሮች ሳይሆን ሜን አድቫይዘር ተብሎ የተመደበላችሁ ሰው መጨረሻ ላይ ይቀመጣል ማለት ነው። ከዛ እናንተ መጀመሪያ ትቀመጣላችሁ። ከዛ በኋላ ሁለቱ አድቫይዘሮች እንደ እናንተ እንዳገዛችሁ ስፋት እንትን ጥልቀት በቅደም ተከተል ይቀመጣሉ ማለት ነው። ስለዚህ ዋናው ሪሰርቸሩ ሜን ይሆናል። ከዛ በኋላ ሞር ሲኒየር የሆነው መጨረሻ ላይ ይቀመጣል። ከዛ በኋላ ግን በቅደም ተከተል ተደርድሯችኋላችሁ፣ በደንብ የሰራውን ያገዛችሁ ሁለተኛ፣ ከዛ ቀጥሎ ያገዛችሁን ሶስተኛ። ከዛ ስለዚህ ስድስት ብትሆኑ አምስተኛው ስድስት ቢኖር አምስተኛው ለስ ኮንትሪቢሽን ያለውን ሰው ታስቀምጣላችሁ ማለት ነው። ስለዚህ ቅደም ተከተሉ ይህን ይመስላል ማለት ነው። ኮረስፖንዲንግ ኦተር ምን ማለት ነው ከተባለ ደግሞ ኮረስፖንዲንግ ኦተር ሜን ኦተርም ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። ለምሳሌ አሁን ራሱ የተመረቀው ተማሪ እኔ ነኝ ማሳተመው ብሎ ቢልከው ፕሪንሲፓል ኦተር መሆን ይችላል፣ ኮረስፖንዲንግ ሁለቱን ሆኖ ነው የሚልከው ማለት ነው። ስለዚህ በሌላ አባባል ማለት ነው ኮረስፖንዲንግ ኦተር ማለት ፔፐሩ ወደ ጆርናል ሰብሚት አድርጎ ዱሪንግ ሪቪው ፕሮሰስ ላይ ሀሳብ የተቀበለ ኮሬክት እያደረገ የላከ ምናምን ያደረገ ሲያስተባብር የነበረ እና እስከሚታተም ድረስ ይሄ ጆርናል ላይ ያለውን ሂደት ያስተባበረ ሰው ኮረስፖንዲንግ ኦተር ይባላል ነው። ስለዚህ ሜን ኦተሩ ኔን የማስተባበር ካለ ሁለቱም ሜንም ኮረስፖንዲንግም ይሆናል ማለት ነው። አንዳንዴ አሁን እኛ ተማሪዎች ማይልኩ ከሆነ ላከው ይባላል፣ አልክም ካለ ወደኛ ላከው ይባላል። ፔፐሩን ወደ አድቫይዘሮቹ ይልካል፣ አንዱ አድቫይዘር ይልከዋል ማለት ነው። ስለዚህ ያው ምን ይሆናል ልጁ ባይልክም አንደኛ የሰራው ልጅ እሱ ስለሆነ ሜን ኦተር ተደርጎ ይቀመጣል አንደኛ። ከዛ ይሄ ልጅ ማን ነው ራሱ ኦተሩ ይሄን ማንስክሪፕት የሚያዘጋጀው ልጅ መሀል ላይ ነው ያለው፣ ግን ኮረስፖንዲንግ ኦተር ሆኖ ሊልከው ይችላል። ስለዚህ ኮረስፖንዲንግ ኦተር ማለት ማንስክሪፕቱን አዘጋጅቶ ከዛ ወደ ጆርናሉ ሰሚት አድርጎ ከዛ ኮመንት እየተቀበለ እያወያየ ሲልክ ምናምን የነበረ ሰው ነው ኮረስፖንዲንግ ኦተር የሚባለው። እና ኤኒ ታይፕ ሊሆን ይችላል ማለት ነው። ዞሮ ዞሮ ግን ኮረስፖንዲንግ ኦተር ማለት ምን ማለት ነው የሚለውን እንድናውቅ ነው ዋናው ዓላማው። ዘን ኦተርሽፕ ዘን ፈርስት ወይም ፒአይ ማለት ፒአይ ማለት ፕሪንሲፓል ኢንቨስቲጌተር ማለት ነው። ፒአይ ወይም ፈርስት ኦተር የሚባለው ዲዛይን ኮንሲቭ ዘ ስተዲ
رايتس فرست درافت بارتنرز ويز لاست اوتر فور سبسكيونت درافت. سلازي من معناته نو لمساي تماري بيون كمجمرو جمرو توبيكو سيلكت ارغو من بلو حسابنا متو بروبوزالو يصفو منا منو ارل يمتا كذا بوالا نو انتن يالو انا مچرشا لي لاست اوتر معنات وان نو كبرينسيبال انفستيجيت كبرينسيبال ادفايزرو كا አውሮ እየተወያየ ፔፐሩን በዋናነት የሰራው ሰው ፈርስት ኦተር ይባላል ማለት ነው። ፕሮጀክት ከሆነ ደግሞ መጀመሪያ ሀሳቡን አመጡ ሰዎችን አሰባስቦ በዋናነት ስሙን አንደኛ እያስቀመጠ ፕሮጀክቱን ያሸነፈው ሰው ለሜፕ ፈርስት ኦተር ይሆናል ማለት ነው። ሌላው ላስት ኦተር ምንድነው ከተባለ ደግሞ ዩዥዋል ኤክስፒሪየንስድ ኢንቨስቲጌተር ሁ ፓርትነርስ ዊዝ ፈርስት ኦተር ኢን ኢንተርፕሬቴሽን አናላይስ ዱሪንግ አናላይስ ራይቲንግ። ስለዚህ አሁን ሶስት አድቫይዘር ቢኖራችሁ ከሶስቱ ሁለቱ ኮ አድቫይዘር ናቸው አንደኛው ደግሞ ሜን አድቫይዘር ነው። ሜን አድቫይዘሩ ነው አይደል ሁሌም ኮንታክት የምታደርጉት። ስለዚህ በስፋት ሜላችሁ እሱ ስለሆነ ከሱ ጋር እሱ ሜን አድቫይዘሩ መጨረሻ ላይ ይቀመጣል ማለት ነው። ያ መጀመሪያ ላይ ይሆናል ማለት ነው። ሌላው ሰከንድ ኦተር ግን አንዳንድ ጆርናሎች ላይ ከላስት ከመሆን ይልቅ ፈርስት ቀጥሎ ሁለተኛ መሆን የተሻለ የሚሆን የሚያደርጉት ጆርናሎች አሉ። ሌላው ሰከንድ ኦተር ምንድነው ስንል ደግሞ ሜጀር ኮንትሪቢሽን ያለው ከማን ቀጥሎ ከፈርስት ኦተር ቀጥሎ ወይም ከላስት ኦተር ቀጥሎ ማለት ነው። ስለዚህ እንበልና እናንተን አንደኛ አስቀምጣችሁ ሜን አድቫይዘራችሁ መጨረሻ አስቀምጣችሁ ከዛ በኋላ በደንብ ያገዛችሁ ሁለተኛ ላይ ታስቀምጣላችሁ እዛ ደግሞ ቀጥሎ በደንብ ያገዘ ሶስተኛ ያያለ አራት ከሆናችሁ አራተኛው ላይ ላስት ኦተር ይቀመጣል ማለት ነው። ሰርድ ኦተር ኤንድ ሞር አኮርዲንግ ቱ ዜር ኢምፖርታንት በቃ እንደ ኮንትሪቢሽናቸውና እንደገዛቸው እንትል ይችላል ማለት ነው። በቃ ስትልኩለት ወይ ማይመልስ ይኖራል ወይም ዝም ሆነ ካነካ አድርጎ የሚልክላችሁ ያ እሱ መጨረሻ ታስቀምጣላችሁ ማለት ነው። ስለዚህ በዚህ መንገድ ነው ኦተርሺፕ የምታስቀምጡት። ኮረስፖንዲንግ ኦተር ማለት ዩዥዋሊ ፈርስት ኦር ሲኒየር ኦተር ቅድም እንዳልኳችሁ ብዙ ጊዜ እናንተ ፔፐሩን አንደኛው ናችሁ ሰጣችሁ ለሌላ ሰው አሰጡትም መታውቁትም በደንብ ፔፐሩን እናንተ ናችሁና ማሳጠሩ ነው የምትችልበት ሜን ኦተር ነው። ምናልባት እሺ ተማሪ ሆኖ ምናምን ነገር የሆነ ሰልችቶት ምናምን አልልክም ብሎ ከተወ ሜን ሊ አድቫይስ ያደርገው የነበረው ያን ፔፐር የሚያቀው ሜን አድቫይዘሩ ይልካል ሲኒየር ኦተር ማለት ነው ይልካል ማለት። ስለዚህ ብዙ ጊዜ 99% ፈርስት ኦተር ነው የሚልከው ከዛ ካልሆነ ሲኒየር ኦተር ሊልክ ይችላል። እንደ ሁለቱ ዝም ቢሉ ግን ሌላም ሰው ሊልከው ይችላል። ሌላው ግን ያው በዋናነት እነዚህ ነው። ሌላው ሰብሚትስ ማንስክሪፕት ያው እንዳልኳችሁ ማንስክሪፕቱን በጆርናሉ ቅርጽ አድርጎ አዘጋጅቶ ወደ ጆርናል ሰብሚት ያደረገው ሰው እና መጨረሻ ላይም ኮረስፖንድስ ዊዝ ፐብሊሸር ኤንድ ኤዲተር ከኤዲተሩ ጋርና ከፐብሊሸሩ ጋር እየተነጋገረ ሪቫይዝዱን ሪቪዥን ፕሮሰሱን ያካሄደ ጋላሪ ፕሩፍ ሪድ ያደረገ ምናምን እነዚህ ሁሉ ባጭሩ ከጆርናል ይሄ ፐብሊኬሽን ፕሮሰስ ያልናችሁ አሉ አይደል ከመጀመሪያው እስከ መጨረሻው ድረስ ያሳለፈው ሰው ኮረስፖንዲንግ ኦተር ይባላል ማለት ነው። ስለዚህ መጀመሪያ ገና ሰብሚት ስትሉት ጆርናሉ ራሱ የእናንተን ኢሜል ኮረስፖንዲንግ ኦተር ይለዋል ማለት ነው። ሪሲቭ ሰብስኩዌንት ኮረስፖንደንስ ፍሮም አውትሳይድ ኢንቨስቲጌተርስ ያ ምንም ጥርጥር የለውም እና ማንኛውም ኮመንት እየተቀበለ ሲያስተካክል ነበረ ማለት ነው። ኮመንቱን እሱ ብቻውን ላይመልስ ይችላል ሌሎች ሊያናግራቸው ይችላል ሰው ግን ራሱ ያጠናከረ ምን ይያለ በጥያቄው መልሶ በመልስ በመልሶ አዘጋጅቶ የመለሰው ሰው ያን ሁሉ ሂደት ያሳለፈ ማለት ነው። ሶ ቴክኒሺያንስ ኤንድ አዘር ሄልፐርስ አር ዩ እና አንዳንዴ ኮረስፖንዲንግ ኦተር አንዳንድ ጆርናሎች ሁለት ይፈቅዳሉ ግን አብዛኛው ሰው ዝም ብሎ አንድ እያደረገ ነው የሚልከው ግን አንድ ሁለትም የሚቻልበት ሁኔታ አለ። ቴክኒሺያን ኤንድ አዘር ሄልፐርስ አር ዩዥዋሊ ሜንሽንድ ኢን ዘ አክኖሌጅመንት ቅድም እንዳልኳችሁ ቴክኒሺያን ይሄ ላብራቶሪ መቼም ላብራቶሪ ላይ የምትሰሩ ሰው ብትሆኑ ላብራቶሪ ቴክኒሽያኖች ብዙ ተባብሯችሁ ሊሆን ይችላሉ። አንዳንድ ቴክኒካል ነገር አሳይቷችሁ ሊሆን ይችላል። ስንት ነገር አስቸግራችኋቸው ሊሆን ይችላል። ግን እነሱ ኢንተሌክቹዋል የሆነ ነገር ስላላገዟችሁ እንደ ኦተር ሳይሆን የሚገቡት እንደ አክኒዮሎጂመንት። አክኒዮሎጂመንት ላይ ላስት ላይ ይጻፋል ከዛ ነው የምታካቷቸው። ሌሎች ሄልፐር እንዳልኳቸው አሁን ኮምፒውተር ያዋሳችሁ ነው ኤቭሪቲንግ እዛ ይገባል። The authors are listed in the logical order of importance of their contribution to the work. በቃ በኦርደር በስራውን ምን ያህል ሰርተዋል በሚለው በኦርደር ይቀመጣሉ ማለት ኦተሮቹ ኦተር ናቸው ተብሎ የተመረጡት ማለት። ኮንቴንት እንግዲህ ማንስክሪፕት በውስጥ ምን ይይዛል የሚለውን ዲፕሊ አሁን ኔክስት ነው ይኸው ማንስክሪፕት ስትራክቸር ላይ በደንብ እናያቸዋለን። ኮንቴንት ስንል ስቴት ዘ ኮንቴክስት ኦፍ ዘ ስተዲ ክሊርሊ አንድ ስቴት ዘ ሜቶዶሎጂ ክሊርሊ
focus on key findings, discuss key findings, conclude key findings, recommend comprehensively. በቃ ይሄ ነው። ስለዚህ ሜን ሜን የሚባሉ ነገሮችን ሚስ ማድረግ የለባችሁ ማለት ነው። በተለይ በተለይ ደግሞ ቅድም እንዳልኳችሁ ሜቶዱ ባለፈውም ስንነበረው ኦብጀክቲቭ ክሊር መሆን አለበት፣ ክላሪቲ መኖር አለበት። ሌላው ሜተድ ነው። ሜተድ በደንብ ይታያል። ሜተዱ ማለት ሪሰርቹን እንዴት እንደሰራችሁት የሚያሳይ ነው። ስለዚህ ሜተዱ ሪሰርቹ በትክክል እንዳልተሰራ የሚያሳይ ነገር ካለ ሪዛልቱ ትክክል አይደለም ማለት ነው። ስለዚህ ሜተድ ነው በደንብ የሚያዩት መጀመሪያውን ማለት ነው። አናላይሱ ላይ በደንብ ዳታ ሳምፕል ሳይዝ ካልኩሌሽን ላይ እነዚህ ሁሉ ችግር ከሌለባችሁ ብዙ ነገሮችን ያልፋል ማለት ነው። ስለዚህ ከኦብጀክቲቫችሁ ምናምን ውጭ ሆኖ ማንዘባዘብ ምናምን አይኖርም። ኬይ ፋይንዲንግ ማለት ወሳኝ ወሳኝ ቤዝድ ኦን ኦብጀክቲቫችሁ ቅልብጭ ያለች ስራ ሰርታችሁ መላክ ማለት ነው። ግን አሁን እንዳልኳችሁ ኬይ ፋይንዲንግ፣ ዲስከስ፣ ኮንክሉዥን ምናምን ይኖር እንጂ ዋናው ስትራክቸር ይሄ ነው። ማንስክሪፕት ስትራክቸር ይሄን ይመስላል ማለት ነው። አንደኛ መጀመሪያ ታይትል ይቀመጣል። ከታይትሉ ዝቅ ብሎ የኦቶሮች ስም ይቀመጣል፣ ኢሜል ምናምን ይቀመጣል። ከዛ ሁለተኛው ፔጅ ላይ አብስትራክት ይቀመጣል። ሶስተኛው ፔጅ ላይ አንዳንዶቹ ጆርናል ኢንትሮዳክሽን እንዲባል ይፈልጋሉ፣ አንዳንዶቹ ጆርናል ባክግራውንድ፣ አንዳንዶቹ ጆርናል ደግሞ ስቴትመንት ኦፍ ዘ ፕሮብለም እንዲባል ይፈልጋሉ። ስለዚህ እንደ ጆርናሉ ህግ ኢንትሮዳክሽን ከተባለ ሶስቱን ያካትታል ማለት ነው። ስቴትመንቱ ባክግራውንድ፣ ባክግራውንድ ከተባለ ሞር ባክግራውንድ ይፈልጋል። ስቴትመንት ኦፍ ዘ ፕሮብለም ከተባለ ስቴትመንት ኦፍ ዘ ፕሮብለም ቅድሚያ ሰጥተን መጻፍ ማለት ነው። ስለዚህ ይሄ እንደ ጆርናሉ መቀያየር ነው። አሁን ቢኤምሲ ብዙ ጊዜ ባክግራውንድ ነው የሚባል ርዕሱ ብዙ ጊዜ ፕሎስ ደግሞ ስትሄዱ በኢንትሮዳክሽን ነው የሚባል እና ሜተድ እዛ ኢንትሮዳክሽን ሶስት ፔጅን ፈጀ ሁለት ፔጅ ሜተድ ብላችሁ ትጀምራላችሁ። ሜተድ ደግሞ ሜተድ ላይ ያየናቸው ሪሰርች ሜተድ ላይ ያየናቸው ስተዲ ኤሪያ፣ ስተዲ ፔር፣ ስተዲ ዲዛይን፣ ስተዲ ሳምፕል ሳይዝ፣ ሳምፕሊንግ ቴክኒክ ምናምን እነዛ ሁሉ አንድም ሳይቀሩ ግን ኢንሾርት ፎር ቅልብጭ ብላ ሜተድ ትቀመጣል በደንብ ማለት ነው። ሜተድ ላይ ቢሰፋ ችግር የለውም። ዲቴል ቢሆን ደስ ነው የሚላቸው። እያንዳንዱ ስቴፕ ሲያሳይ ጥሩ ነው። ሜተድ ላይ ችግር የለውም። ዲቴልም ቢሆን ጥሩ ነው። ያ ማለት ሪፕሊኬብል እንዲሆን ያደርገዋል ማለት ነው። ግን አንዳንዴ ወደ ድሮ ወደ 10 ዓመት ከምናም በፊት አካባቢ ሲደረግ እንደነበረው አይነት አሁን አያስፈልግም። ምክንያቱም አሁን ፊት ላይ ራንደማይዝ ኮንትሮል ትሪያል ምናምን ሲሰራ ሜቶዱ ምናምን ትተው ውጤቷን ብቻ ይልኩ ነበር። ያዛ በኋላ ሌላ ሀገር ላይ ያ ሪሰርች ሊሰራ ሲፈልግ በምን አይነት ሜቶድ እንደሄዱ ግልጽኝነት የለም ማለት ነው። እና ሜቶዱ ግልጽ ቢሆን ጥሩ ነው። ሪዛልት ከዛ ሜቶድ እንደጨረስን ሪዛልት እንጽፋለን። ሪዛልት እንዳለቀ ዲስከሽን፣ ከዛ ኮንክሉዥን እናስቀምጣለን። ከዛ በኋላ ያው ሪፈረንስ አለ። ከሪፈረንስ በፊት ዲክሌሬሽን አለ። ዲክሌሬሽን ደግሞ እናያቸዋለን። ወደ 8 ኮምፖነንቶችን ይዟል በውስጡ። እነዚህ ዲክሌሬሽኖች ከኛ ከፔፐራችን የሚገኙ ሳይሆኑ በጆርናሉ መሰረት ምንጽፋቸው ናቸው። ዲክሌሬሽን ለምሳሌ ኢቲካል ክሊራንስ ተቀብለሃል ወይ? አዎ ተቀብያለሁ። ለምሳሌ ሪቪወር ኮንፍሊክት ኦተር ኮንፍሊክት አለ ወይ? የለም እያላችሁ ለጆርናሉ መስፈርት የምታሟላቸው ናቸው ማለት ነው። ሌላው አዲሽናል ኤንድ ሰፖርቲቭ ፋይልስ አሉ። አዲሽናል ኤንድ ሰፖርቲቭ ፋይል የሚባሉት ደግሞ ምንድን ናቸው? ተጨማሪ ፋይሎች ማለት ነው። እነዚህ ሜን ማንስክሪፕት ላይ ያሉ ሌላው አዲሽናል ለምሳሌ ፊገር ሊሆን ይችላል፣ ቴብል ሊሆን ይችላል። አዲሽናል ኢንፎርሜሽን ጨምራ ብለን ያሰናቸው ኢቲካል ክሊራንስ ሊሆን ይችላል፣ ኦፊሻል ሌተር ሊሆን ይችላል። ማንኛውም ነገር ያን ፔፐር የፔፐሩ አካል ያልሆነ ግን ያን ፔፐር ሊደግፍ የሚችል ማስረጃ ምጭ ስትባሉ በአዲሽናል ፋይል ወይም ሰፖርቲቭ ፋይል በሚል ስም ሰርታችሁ ታስገባላችሁ ማለት ነው። ሌላው ቴብል ኤንድ ፊገርስ አንዳንድ አሁን ለምሳሌ ፕሎስ ዋን ምናምን ቴብሉ ከጽሁፉ በታች መጨረሻ ላይ ከሁሉም መጨረሻ ላይ ቴብል ብቻውን ርዕሱና ቴብሉ እንዲቀመጥ የሚፈልጉ መጨረሻ ላይ፣ አንዳንድ ጆርናሎች ደግሞ ብቻውን እንዲላክ የሚፈልጉ አሉ። ቴብሉ ወጥቶ ብቻውን፣ አንዳንድ ደግሞ እንደ ህንዳዊ አይነት ደግሞ ቴብሉ ውስጥ ገብቶ እንዲላክላቸው የሚፈልጉ አሉ። ስለዚህ ቴብልን እንደ ህጉ ማየት ነው። ፊገር ግን አብዛኞቹ ጆርናሎች ፊገር ለብቻው እንዲላክ ነው የሚፈልጉ። ለብቻው እንደ አንድ ንጹህ ማለት ምን ልበላችሁ፣ ወርድ ከፍታችሁ ፊገር ዋን ብላችሁ አንድ ፋይል ለብቻ ፊገር ቱ ቢሆን ለብቻ፣ ፊገር ስሪ ቢሆን ለብቻ። አንዳንዴ ደግሞ በአንድ ወርድ ላይ ፊገር ዋን አንድ ፔጅ ላይ ለብቻው፣ ፊገር ቱ ሁለተኛው ፔጅ ላይ ለብቻው፣ ፊገር ስሪ ሶስተኛው ፔጅ አድርጋችሁ ለብቻው እንዲላክ ነው የሚፈለጉ። ፊገር ቦዲ ውስጥ ጽሁፍ ውስጥ ገብቶ ይሄ ሜን ማንስክሪፕት ላይ አይላክም። አብዛኛዎቹ ጆርናል ውስጥ ላይ ገብቶ የሚላክ የለም።
ውጭ ለብቻው ነው የሚላከው ማለት ቴብል ግን ማየት ነው የጆርናሉን ህግ ማለት ነው። ስለዚህ ይሄን ይመስላል እንግዲህ ኔክስት ታይትል ብለን አንድ ባንድ እናያቸዋለን ማለት ነው በፓርት 3 ለዛሬው በዚህ ይበቃናል። ያላያችኋቸው ቪዲዮዎች ካሉ ከስራሉላችሁ ማየት ቻላችሁ ውስጥም ገብታችሁ የፈለጋችሁትን ቪዲዮ ማየት ቻላችሁ። በጣም ብዛት ያላቸው ቪዲዮዎች አሉን ማየት ሼር ማድረግ ቻላችሁ ማለት ነው። እንዲሁም አዲስ ከሆናችሁ ሰብስክራይብ በማድረግ አባል መሆን ትችላላችሁ ማለት ነው። ቀጣይ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የሰብስክሪፕሽን ደወል መጫን ትችላላችሁ። በፓርት 3 ወይም ደግሞ በሌላ ጤና መረጃ ወደ እናንተ ጎራ እስክንል በሰላም ቆዩልን።